የተዛቡ ታሪኮችን በማስተጋባት በብሔሮች መካከል ግጭት እንዲከሰት የሚያደርጉ አስተሳሰቦች መወገድ እንዳለባቸው የኦሮሚያ ሚዲያ ኔትወርክ ስራ ኃላፊዎች ተናገሩ በሀገሪቱ የተፈጠረውን የለውጥ ጉዞ ለማስቀጠልም ዲሞክራሲያዊ ምርጫ ተካሂዶ ህዝቡ የመረጠው መንግስት መመስረት አለበትም ብለዋል ስማቸው ሸቴ ተጨማሪ የኦኤምኤን የስራ ኃላፊዎች ከአማራ ቴሌቪዥን ጋር በወቅታዊ የሀገሪቱ ጉዳይ ላይ ቆይታ አድርገዋል ባለፉት ዓመታት የህዝቦችን የልዩነት ታሪክ በማጉላት የተደረገው የፖለቲካ ስርዓት አንበገንና አሰራር ሰፍኖ በዜጎች መካከል ግጭት እንዲከሰት ማድረጉን ይገልጻሉ የአማራና ኦሮሞ ህዝቦች ላይ የነበረውን መጠራጠር በማሳያነት በማንሳት አሁን ላይ የተፈጠረውን የአንድነት ስሜት ማስቀጠል ቀዳሚ ተግባር መሆን እንዳለበትም አስገንዝበዋል መቀራረብና መተባበር የምርጫ ጉዳይ አይደለም የግዴታ ጉዳይ ነው አንዱ ያላንዱ ለመኖር የሚችል ህዝብ አይደለም በብዙ ደረጃ የተወሳሰበ ና የተሳሰረ በሁለቱ መካከል የሚመጣው ግጭት ለሀገርም ለሁለቱም ህዝብ ከፍተኛ ኪሳራ የሚያመጣ ነው አሁን የተጀመረው ትብብር በጭር ጊዜ ውስጥ መርቂ ውጤት እንዳመጣ እናያለን ይህን ትብብር ላቅ አድርጎ መሰረት ሰፊ ያለው ዲሞክራሲ ለመመስረት ጠንካራ መንግስት ለመመስረት ልማትን ለማፋጣን ወሳኝ ነው ይሄን የአማራና የኦሮሞ ጉዳይ ስንል ግን የሌሎች ብሄሮችን ጉዳይ ወደኋላ ለመግፋት አይደለም የሁለቱ ብሄሮች ሌሎችን ብሄሮች በማስተባበር ወደፊት ለመሄድ በጣም ወሳኝ ነው የሁለቱ ህዝቦች አንድነት ወሳኝነት እንዳለ ሁሉ የሁለቱ ህዝቦች አለመስማማት ደግሞ ችግር እንደሚፈጥር አሁን ባለፉት 25 ዓመታት 27 ዓመታት ውስጥ አይተናል ነገር ግን በህዝብና በህዝብ መካከል የተደረገው ባለፉት አመት እስከ አመት ተኩል የሚደረገው ግንኙነት ከፍተኛ ተስፋን በሁለት ህዝቦች መካከል ፈጥሯል ለሌሎች የኢትዮጵያ ህዝቦችም ከፍተኛ ተስፋን ፈጥሯል ለታገልንለት ለ50 አመት ላስቆጠረው ትግልም ከፍተኛ ተስፋንና እድል የፈጠረ ግንኙነት ሆኖ ነው በዛ ነው የሚታየው አሁን በህዝቦች መካከል መጠራጠር እንዳይኖር ወጣቱን ማዕከል ያደረገ ውይይት መደረግ እንደሚገባም አንስተዋል በአሁኑ ወቅት በሀገሪቱ የተፈጠረው የለውጥ ጉዞ ሰፊውን ህዝብ ያማከለ ነው የልዩነት ሀሳብ ያላቸው ኃይሎች ሰላማዊ ትግል ማድረግ አለባቸው ይላሉ አቶ ጀዋር በአስተማማኝ በሆነ መልኩ ከእንግዲህ በኋላ አምባገርናዊ ስርዓት ኢትዮጵያ ውስጥ እንዳይመጣ እንኩልኩት ወርዷል ትላንት የነበሩት አምባገርኖችም ተመለሰው ስልጣን አይዙም አዳዲስ አምባገርኖችም ስልጣን ሊይዙ አይችሉም ይሄንን በውስጡ እንደተሳተፈ ሰው እንደ አንድ ፖለቲካል ሳይንቲስት አስረግጬ ለህዝባችን ላስረዳ ፈልጋለሁ ለውጡን ለመጠራቆስ የሚፈልጉት ሰዎችም ከዛ ቢቆጠቡና የለውጡ አካል ሆነው በዚህ ለውጡ ውስጥ ፍራቻ ካላቸው ያ ፍራቻቸው የሚቀነስበት ና ያ ፍራቻ እውነት እንዳይሆን መደራደር ነው እንጂ ያለባቸው ለውጡን እናደናቀፋለን ካሉ በወደቁበት መደፍጠጥን የሚያመጣ አይነት አደጋ ነው ይዞላቸው በቀጣይ የዲሞክራሲ ምህዳሩ ሰፍቶ ዜጎች በመረጡት የመንግስት አስተዳደር እንዲተዳደሩም የምርጫ ቦርድን መዋቅር ከማሻሻል ጀምሮ የለውጥ ስራዎች መተግበር አለባቸው ብለዋል ህዝቡ እና በተለይ የልህቃን ስራ ነው አሁን መንገድ ላይ ሲታገሉ የነበሩት መንገድ በመዝጋት ይሁን በተለያየ መንገድ የሰላማዊ ትግል ሲያደርጉ የነበሩት ወጣቶች ስራቸውን ጨርሰዋል ልሂቃኑ ግን ስራቸው መስራት አለባቸው የፖለቲካ ፓርቲ መስርተው ፍክክር ያለበትን ምርጫ ለማድረግ እንዲችሉ ሁሉም ከፍተኛ የሆነ ሀላፊነት መጫወት ሚና ያለው ይመስለኛል መንግስት አሁን ያለው መንግስት ራሱ እንደ ተወዳዳሪ የሚሆን ከሆነ በእጁ የሚገኙ ብዙ አሴቶች አሉ እነዚህ አሴቶች እንዴት ከነዚህ ተቃዋሚ ድርጅቶች ጋር ሼር እንደሚደረጉ ተቃዋሚ ድርጅቶችም ደግሞ ሪስፖንስብል ሆነው 98000 ተቃዋሚ ፓርቲ ሳይሆን እንዴት በሚያጎዳኛቸው መንገድ ወደ ጠበብ ወደ አለ ቁጥር መጥተው እውነተኛ ፕሮግራም ለህዝባቸው አቅርበው በምርጫ ይህንን ሀገር ሀላፊነት የሚድረከውበት መንገድ የሚሆንበት መንገድ መዘጋጀት አለበት ላሉ ህዝብ የሚታገለው ለዲሞክራሲ ነው ለልማትነው ነው ለሰላም ነው ሶስቱ አይነጣጠሉም ያለ ዲሞክራሲ ልማት ልማት ልታመጣ አትችልም ያለ ዲሞክራሲ ዘላቂ ሰላምን ማምጣት አትችልም እነዚህ የተሳሰሩ ናቸው ይህ ሁሉ ትግል ይ ሁሉ ደም የፈሰሰው ይህንን ለማምጣት ነው እናም ይሄ ደግሞ የሚመጣበት መንገድ አንዱ ምርጫ ነው ምርጫው ፍትሃዊ መሆን አለበት ፍትሃዊ ሰላማዊ ና ፉክክር ያለበት መሆን አለበት ይህ እንዲሆን ደግሞ የምርጫ ህግጋቶቹ ገዩ ፓርቲና ተቃዋሚው በመደራደር መለወጥ መቻል አለባቸው የምርጫ አስተዳደሩ ከላይ ታይ ተአማኒነት ያለው እንዲሆን ደግሞ መደራደር አለባቸው እዚህ ላይ መዘግየት ይታየኛል እዚህ ላይ ወደ ኋላ መቅረት ይታየኛል በገዩ በተቃዋሚውም እዚህ ላይ በደንብ ያለመስራትና በፍጥነት ያለመስራት ይታየኛል ቶሎ በእነዚህ ጉዳዮች ላይ መስማማትና በምርጫ ቀነቀ ላይ መስማማቱ በጣም በጣም አስፈላጊ ነው ያ ካልሆነ ግን አሁንም ተመለሰን ችግሩ ስምንገባበት ድል ሊኖር ይችላል